የአባቷ ፊርማ በክልሉ መስራት እንደምንችል የሚያሳይ ስራ ፈቃድና ከቤተክርስቲያን የሂሩትና እህቷ ተጠመቁበት መረጃ መረጃው 14 አመቷ እንደሆነ ነው የሚያመለክተው እንግዲህ ፍቃዳችሁ ከሆነ ሂሩትን ሆስፒታል መውሰድ እንፈልጋለን ያን ያህል እንኳን ቀላል አይሆንም የክልሉ ረዳት አቃቤ ህግ መዓዝ አሸናፊ ካንድነት ስምህን ማልበል ግዛው እሷ ተፈራች ሀገር ናት የአንድነት የፖሊስ ሪፖርቱ እንደሚያሳየው ከሆነ በተጠለፈች ማግስት በራሱ ጠመንጃ እንደገደለችው ነው የፖሊስ ሪፖርቱ መደፈሯን መደብደቧንና እጇ መሰበሩን ይጠቁማል 14 ዓመት ልጅ ናት እያልሽ ያልገባኝ ነገር የት ነው ታዲያ አውቶማቲክ ጠመንጃ መተኮስ የተማረችው እንዴትስ ነው እሷን የሚያክል ጠመንጃ ተሸክማ ያን ሁሉ የበቆሎ እርሻ አቋርጣ የሮጠችው እሱን አላውቅም ግን እዚህ አካባቢ ያሉ ገበሬዎች ሁሉም ማለት ይቻላል ጠመንጃ እንዳላቸው ታውቃለህ ስለዚህ እንግዳ ነገር አይሆንባትም እዚህ አካባቢ ሴቶች ልጆች ደግሞ ከጠመንጃ የከበደ ብዙ ሸክም አላቸው አቶ ግዛው ለመሆኑ ልጆች አሉ ካሉ ውስጥ ተጠምቀዋል የክርስትና ሰርተፍኬት ተቀባይነት እንደሌለው ታውቂያለሽ ሌላ ተጨማሪ ማስረጃ የሚሆን ነገር ያስፈልግሻል ለምሳሌ እንደልደት ሰርተፍኬት ትቀልጣለህ ከመቼ ወዲህ ነው የደሃ ገበሬ ልጆች የልደት ሰርተፍኬት ማግኘት የጀመሩት የወባ ክትባትም አያገኙም እኔ አንቺን በሆን ኖሮ የምናገረው ነገር አመዛዝን ነበር መንግስት ስራውን እየሰራ አይደለም ብሎ መክሰስ የማይሆን ነገር ነው እንደሱ ያልኩ አይደለም ልታስፈራራኝ እየሞከርክ ከሆነ በቀላሉ የምሸነፍ አይደለሁም